አዋፋት በርካታ ዝርያ አላቸው። በዓለም ላይ በበርካታ ሀገራት የሚስተዋሉት የአዋፋት ዝርያ ቁጥር የትየለሌ እንደሆነ ጥናቶች ያሳያሉ። በአገራችን ኢትዮጵያም እኒው ዝርያዎች ብዙ ስለመሆናቸው ይነሳል ይወሳል። የወቅቶች መፈራረቅ፣ የአራቱ ወቅታት መግባትና መውጣት ብዙ ለውጦችን ያስከትላል። ተፈጥሮ በራሷ ብዙ ውበት፣ ብዙ እውነት አሏት። ከነዚህ እውነታት መካከል የአዋፋት አኗኗር አንዱ ነው። አዋፋትን በቅርበት ሲያጠኑ የቆዩት አቶ ይልማ ደለለኝ የሚባሉ ምሁር ስለ መስቀል ወፍ ሲናገሩ በኢትዮጵያ በመስቀል ወፍ ስም የሚታወቀው አንድ አይነት ዝርያ ያለው ወፍ ብቻም ሳይሆን ቁጥራቸው ብዙ የሆኑ የተለያዩ ዝርያ ያላቸው አዋፋት እንደሆኑ ይናገራሉ። ለዚህም እንደ ምሳሌ የሚጠቅሱት ቁራ በሚል የሚጠሩ አዋፋት ቢኖሩም በውስጣቸው የተለያዩ ዝርያዎች እንዳሉት ሁሉ የመስቀል ወፍ ውስጥም የተለያዩ የወፍ አይነቶች መኖራቸውን ነው። ከነዚህ የመስቀል ወፎች መካከል አዘውትረን የምናያቸው በቅርበት የምናውቃቸው ትንንሽዮቹን ድንቢጥ ተብለው የሚታወቁት አዋፋትንም በመስቀል ወፍነት ከሚጠሩት ውስጥ ይካተታሉ ይላሉ። ይህንን ሐሳብ የሚያጠነክሩልን ደግሞ ሊቀ ሕሩያን ደረጀ ግርማ ናቸው። ኢትዮጵያ ባለብዙ አዋፋት ዝርያ ባለቤት ናት። እነዚህ አዋፋትም ጥቅማቸው ዘርፈ ብዙ ነው ይሉናል። በጣም የሚደናንቁ ከራዲዮን ወፍ የሚባል አለው። የክርስቶስ ምሳሌ የሆነ ያ ወፍ እኮ በጣም ይደንቃል። ሰው ይታመማል፣ ቤተ መንግስት አካባቢ ያቆዩታል ይላሉ። በግብጽ በተለይ ይነገራል። ሰው ሲታመም ምን ያደርጋሉ? ያንን ወፍ ያመጡና አናቱ ላይ ያደርጉታል። ያ ሰው የሚድን ከሆነ ያ ወፍ ነጭ ነው። የበሽተኛውን መከራና ደዌ መጥቶ እሱ ይጠቁራል፣ ጥቁር ይላል። ከዛ ሄዶ ገብቶ ባህር ላይ ሶስት ቀን ሶስት ሌሊት ይንሳፈፋል። ከጥቁረቱ ይጸዳል። ወፈ መንጢጥ ይባላል። የተለያዩ ወፎች አሉ። አዋፋት ራሱ ባሏ ሲሞትባት ስንጥቧል፣ ይሄ መብያዋ እንትኗል፣ ከንፈሯል ትሰነጥቀዋለች። ስለዚህ ሌላ ወፍ አይጠጋትም ለስሬ፣ ባሏ ሞቶባታ የተከበረች መበለት ናት ብሎ። ይሄን ማን ይመርምረው? ከርከቤሌል የሚባላል። ብርጋና የምትባል ወፍ አለች። የምትጸንሰው ከጸዳለ ፀሐይ ነው። ወደ ላይ ተበራ ላይ ፀሐይ ይመታት። ከዛ በኋላ ደግሞ ራሷ ስትቃጠል ትመጣና ባህር ውስጥ ትጸንሳለች ከፀሐይ። ከዛ እንቁ ነው የምትወልደው። የባህር እንቁ የሚባል ወስ ነው። አዳኞች ያንን አውጥተው ይጠቀሙበታል። ብርጋና ትባላለች። ወፈ ብርጋና። ብዙ አይነት ወፎች አሉ። አንተ ስለ መስቀል ወፍ ነው የጠየቀኝ። እነዚህ አዋፋት ባህሪያቸው ከአንድ አካባቢ ወደ ሌላ አካባቢ ወቅቶችንና የአየር ሁኔታዎችን እየተከተሉ የሚሰደዱ በመሆናቸው በሌሎች አገራት ውስጥም የሚገኙ እንደሆኑ ይነገራል። የተለያዩ አዋፋት በተለያዩ ወቅቶች በተለይም ከሰሜናዊ ንፍቀ ክበብ ወደ አፍሪካ የሚመጡ ሲሆን በሌላ ጊዜ ደግሞ ወደዚያው የሚሄዱም እንዳሉም ነው። ወደ ኢትዮጵያ ወቅቶችን ጠብቀው የተለያዩ ወፎች ከመካከለኛው ምስራቅ፣ ከስካንዲኔቪያ አገራት፣ ከምስራቅ አውሮፓ ሀገራት እንዲሁም ከሩሲያ የሚመጡ እንዳሉና እነዚህም በስደተኛ ወፍነት በባለሙያዎች እንደሚታወቁ ይወሳል ይነሳል። የመስቀል ወፍ ተብለው የሚታወቁት አብዛኞቹ ግን በኢትዮጵያ ውስጥና በዙሪያ ባሉ አገራት ውስጥም እንደሚገኙ ይነገራል። ስለዚህ አዋፋቱ ከኢትዮጵያ ባሻገር በኬንያ፣ በኡጋንዳና በታንዛኒያ ውስጥም እንደሚገኙ ባለሙያዎች ያብራራሉ። የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል እንዳሉት ባለቅኔው መንግስቱ ለማ፣ እነዚህ ብርቅዬ የኢትዮጵያ አዋፋት አሁንም ከያዝነው ወርሃ ጳጉሜን ጀምሮ መታየታቸውንና መልክዓ ምድሩን ማስዋባቸውን ይቀጥላሉ። ሀብታችን ናቸውና ደስ ይበለን። እናም በተፈጥሮ ሐሴት እናድርግ አሻም።